የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ያለልዋ ቀዩ ወንድ በከይሰንዶ ጋቶ ሳምንቱን በሙሉ በሰላም አውሎን ለዚህ ያደረሰን የአምላካችን እግዚአብሔር ስም የተመሰገነ ይሁን። ቶርበኖታ ወንድ ማናጋራ ሰሚ የጌሩን አንዱ ጋር መቃዋቀዩ ከነብፋም ያቶ ሳምንታዊ ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። ሰገንታ ከኛ መቃጉፍታ ኢየሱስ ይድን ይገላ ባላችሁበት ስፍራ ሁሉ የእግዚአብሔርን ቃል እንድትሰሙ እንጋብዛችኋለን። ደጅታይ ትርቢዋ ቀዮ ከረገ የሰኔ ቢሲና ፈራ ክብር ለሚገባው ለእግዚአብሔር ክብር እየሰጠን ኡልፍኒ ከንተው ዋቀይ ኡልፍነ ላጫ ጸልየን ወደ ቃሉ እንሄዳለን። ካላ ነገር ርቢዋ ቀዮ ደም እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። የዋቀየው ጎፍታ ገለኝ እንሲፋተው ስለዚህ ሰዓትና ጊዜ ተመስገን። ይሮከና ኡልፋት ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ ኢሳና ከበርሲ ዝምባብረ ሰጋሪ ኢሳኔ ከነጀረም ያከበረ ይፈመ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጣል። እኔ ኑበርሲሱ አፉርኪ አማኑ ፋከና መጻፍት እንዲያስተውሉ አምራቸውን ከፈተላቸው ተብሎ እንደተጻፈ አከጫፈተ ቁላው በተኔብ ሰሙሳኒ በኔብ ጀረም ያከበረ ይፈመ የኛና የወገኖቼ አምሮ በኢየሱስ ስም ይከፈት። ሰሙን ከኛ ሰሙን በሎቶ ከኛ መቃ ኢየሱስን ከምባና ሚያታው የሰማይ ደጆችና በሮች በኢየሱስ ስም ይከፈቱ። ሁላን ዋቃ ከምባና ሚያታው በወገኖቼና በእኛ አንጻር ሰማት ይከፈቱ። ቅጥማ ጅሩፍ ቅጥ ቦሎኒ ከኛ ጅራኒ ቴኒ መቃ ኢየሱስ ክርስቶስ ይቲኒ ሲገንዲ ከነከሳ ሰሚን ከምባና ሚያታው ለተናጋርም ለሰሙም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። ሰደበት ኦፊስ ሰደጋውቲፍ ከንገርጋሩ አያንኪ አማማካ ኢየሱስን ገኑቲ ፋሪፎ እኔ ግን በጽርቅ ፍትና ያለው አኒ ገሩ ቀጀልማን ፎለከኒን ላላ ክብሬን ሳይጠግባለው ኡልፍነከ የጋፋን አርጉኒን ቆፋ እባክህ እግዚአብሔር ክብሬን አሳየን። ማሎ ጎፍታ ኡልፍነከ ኑቲ አገርሲሲ ታላቅነቲ በኢየሱስ ስም ይገለጥ። ኡልፍንኪ አሙላቱ የማንም ታላቅነት አይገለጥ። ውድንነ መከሚለ ሙላቲ ያንተ ታላቅነት ብቻ በኢየሱስ ስም ይገለጥ። ውድንኪ አሙላቱ አንተ ብቻ ከበር ዲዋኑል ፋድ በክብር በግርማ ተመላለስ። ስራብ ሲምቦጌቲን ደደቢ ወገኖች ላለ የትኛው ማለት ቀንበር በኢየሱስ ስም ሰበር። ኦቦሎ ተቆራከን ድሩዋን ጆን ከብሌ መቃ ኢየሱስን ከንጫቤ ሃተው እስራታቸው በኢየሱስ ስም ይበጠስ። ጣንሳኒ ከንጨቴ ሃተው ጨለማቸው በኢየሱስ ስም ይገፈፍ። ዱከኒሳኒ ከን ኤፍ ሃተው የሚያስጨንቃቸው ክፉሉ በኢየሱስ ስም ተመታዩን። ወኒ ኢሳን ደንቁን ዱንቱ ወጅንዲና ከን አስጨናቂ በኢየሱስ ስም ተመታዩን። ኮንትራክሳን መቃየስን ከርኩታሚያ ክፉ የተመታዩን አፉሪ ሃማን ከርኩታሚያ ታው ይንን ስለምታረግ ተመስገን። ከነው ደዋንጎቱ ኡልፋት መንግስቲ ይባረክ ሞቱማንከ አይብፈው ዙፋኒ ይባረክ ቴሶንከ አይብፈው ከዘላለም እስከ ዘላለም ድረስ በራሃማ በራት ከትውል እስከ ትውል ድረስ አሎታን ገለሎታት አሜን አሜን ለሆነው አሜን አሜን ይሰጀዳሜ ቢ ክብር ለእግዚአብሔር ይሁን። ዋቀዮት ይፍልፍናተው የገባችሁ ወገኖች እግዚአብሔር የክርስቶስ ኢየሱስ ሰላምታ ከእናንተ ጋር ይሁን። ወርሴንተን አቦሎኒኮ ነጋሙ ታስኒችና ዛሬ እግዚአብሔር ወዶና ፈቅዶ አራ ዋቀዮ ፈዴ ያለተ እንድንናገርበት እግዚአብሔር በልባችን ያስቀመጠው የእግዚአብሔር ቃል የሚገኝበት ቢዋቀዮ ከልበኖቲፍ ከንገራ አማ አስኖከናሜ ሁለተኛ ጴጥሮስ ጴጥሮስ ሰለማፋ ምዕራፍ 3 በቆና ሰዲ 8 እስከ 15 ለቆብ ሰደቲቲ አንከ ቁረሸን ይተሰጅፉ ዘ ሰከንድ ፒተር ቻፕተር 3 ቨርስ 8 ስሩ 15 በጌታ በኢየሱስም በአማርኛ ስነበብ እንሰማለን። መጀመሪያ ሁለተኛ ጴጥሮስ 3 8 እስከ 15 እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት ሺህ ዓመትም እንደ አንድ ቀን እንደሆነ ይን አንድ ነገር አትርሱ። ለአንዳንዶች የምዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንንም እንዳይጠፋ ወዶ ስለናንተ ይታገሳል። የጌታው ቀን ግን እንደ ሌባው ነው ይመጣል። በዛም ቀን ሰማያት በታላቅ ድምጽ ያልፋሉ የሰማይን ፍጥረት በትልቅ ትኩሳት ይቀልጣል ምድርም በርሷ ላይ የተደረገው ሁሉ ይቃጠላል
ይሁሉ እንደሚቀልጥ ከሆነ የእግዚአብሔርን ቀን መምጣት የተበቃችሁና ያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመመሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥሎ ይቀልጣሉ። የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የምኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለነውርና ያለነቀፋ ሆናችሁ በሰላም በርሱ እንድትገኙ ትጉ። የጌታችንም ትግስ መዳናችሁ እንደሆነ ቁጠሩ ይላል። ኦርሜፋንስ ነንደብሳ ኤርጋ ጴጥሮስ ሰላምፋ ቦቆና ሰዲ ለኮስ ሰደቲ አንገክሮሸኔቲ መቃ ኢየሱስ ክርስቶስ ነንደብሳ ምቾተ ኮ ጉያንተ ኮ ጎብትቸ ብረቲ አከወጋኩማ ወጋንኩምንስ አከጉያተ ኮ ተውሳ ያለት ቀበዳ ጎፍታን ዋንተብደቺ ሰራወቹ ዳፍ እንሴስ አከነሞን ተኮ ሴሱቲ እሰላካንምት እንነሞኑንድኑ ያደገራሳኒ አከገደረተን መሌ ገርተ ኮዩ አከበረን ዋንም በርባንኔፍ ኦፍሳን ስኒፍ እንደንዳ ጉያን ጎፍታሞ አካቱ ትሩፍት እንፍ ጉያ ሰነት በንቲ ወንዋቃ ሰገሌ ጉድሴ ድድቹን እንነደሙ እጆን ኡማማ ልቡን ቀምነ ሁንድኑ ሆአ እብዳትን ወል እንገዲስ ለፍት ወት ዋንት እሰረ ሆጀተም ሁንድኑስ ጉበተኒም በዱ ዋንት ኩንንድኑ አከስት ወል እንገዲስ እርገቴ እስነሞታ ተሚ ተውቱ ስኒፍ ተአሬ ጅሬኛ ቁላ ጅሬኛ ነሞታ ዋቀዮፍ ተው ጅራቹን እስነረጅረ አከስት ጅራተኒ ኡፈጉያ ዋቀዮነ እገት እሳፊስ አሪፈተኒ እንወጀት ጉያ ሰናፊስ በንቲወን ዋቃ እብዳን ጉበተኒ ወንንገዲስስ እጆን ሙመሉቡ እንቀምነ ሁንዱኑስ ሆእብዳትን እንበቅ ኑይገሩ አካብዲ እኒ ኑፍ ከነቲ በንቲወን ዋቃ ሃራ ለፈሃራስ ወረቀ ጀሉማን ኬሰቡፈታ እኔገን ኬሰቡፈቱ እኔገን ከናፍስ ምቾተኮ እሳንከን እገቻ ወረጡሪፍ ሙዳን ቀምነታተኒ ዋቀየ ወጅን ነጋቀባተኒ አከርገምተኒፍ አማ ጎፍታን ኦፍሳን እስኒፍ ደንደውሳ ፈይናፍ ከራ እስኒፍ ከኑሳቲ ለካ አሜን። የእግዚአብሔር ስም የተመሰገነ ይሁን። ዛሬ ለዚህ የሰጠነው ርዕስ ምንድን ነው? እንደ ተስፋ ቃሉ ምን እንጠብቃለን? መደሬ ከናቴ ሰገሌ ከና መደሬ ላኔ አካ ሰገሌ አብዲዛቲ እንደ ተስፋ ቃሉ ምን እንጠብቃለን? ምንድን ነው የምንጠብቀው? አካ አብዲ ሰገሌ ቻቲ ማል ኤና ይህ ማለት ከሴቹኒ ስለ ተስፋ ቃል ከተባለ ማለት ነው። ወይ ሰገሌ አብዲ የቹን እግዚአብሔር ጌታ ኢየሱስ ክርስቶስ ማለት ነው። ጎፍታን ከኛ ኢየሱስ ፋድስ ክዳን ከኩሃራ ከሰጥ ባሪያ የለም ጨዋ የለም ቢሊሴን ጅሩ ዮካንማ ባሪያ የለም ጨዋ የለም ልዩነት የለም ገራገሩማን እንጅሩ አይዛብ የለም እስራኤላዊ የለም ግሪካዊ የለም ዩዲ ዮኪንማ ወራ ግሪክ አንጀራ ሙንጅሩ ያምላካችን እግዚአብሔር ስም ተመሰገነ ይሁን። መቃኑ ዋቀዩ ገኛ ከኔ ቢፈሚያተው እያንዳንዳችን ተኮን ተኮን ገኛ የተስፋ ቃል ወራሾች ነን። ሰገለ አብዲሰና ወራ ቃለኒዳ በክርስቶስ ኢየሱስ የተጠሩ ሰዎች ጉፍታ ኢየሱስ ነው ሪዋማን ክርስቶስን አምኑ ይዳኑ ሰዎች ክርስቶስን ይወሪ አማ እተማናኒ ፈየ የተስፋ ቃል ወራሾች ነን። ሰገለ አብዲሰና ወራ ቃለኒዳ ብለክ ዘበሪውን ዋቀዮቲ ብፍና ለዛኑ ጴጥሮስ ካናፊቲ ጴጥሮስ ይንን እንጀምሮ ደሞ ከቁጥር 8 ጀምረን ነው የምናየው። ካነሞከን ይገሉ ለቆብስ ሰደድ ራካስ ነይት ካነ ይገሉ እንደዛ ብሎ ይናገራ ወዳጆች ብሎ ማለት ነው። ፍሮቶ ኮጀሬ ትዱበተ ምቾቶ ኮጀሬ ትዱበተ በጌታ ገን እኔ በጣም ምገርመኝ ማለት ነው። ወንቲ ነደቡ በመጻፍ ቅዱስ ውስጥ የተጻፈው አገልጋዮች ወሪ
تجاجل توني ورجع عفتا كل لاغنا كي ستي بره فمان مگر من يفكر سوچ نبرو انا موت جالالا طران بفكر نو سوچ من ناگروت جالالا نموت تربت اوناتن بفكر سگلصو نبر اوغاتي جالالا ابس طران يگزابرن قال سناگرو لبي واقيرو لبتان باكبروت نو كباجان بفكر نو جالالا تلك أدرا اللاتشو قال فتا قدات سام برجع انان تيغن وداجو چو بغيتا زن اندقن مچو تاكو قيان قوفتارا برتي اكا قيا تاكو اندقن اند شي امت قيان تاكو اكا قيا كما تاكو شي امت دمو اند اندقن وغان كم دي تاكو ما اكا قيا تاكو بطام مگرماچو وانتي باية سنن يسوى قطاطر نا اكزابر قطاطر اللي ايال لقبسي نوافي لقبسي واقع يوني عداغر بنيا زند شي امتي ونو نبوكيت قويا كما كانتا اي باكزابر زند رمو عند قل يوني چلان واقع يبوكيت مو قويا تو قطاو دندا بنيا زند رمو عند قن ونو دمو نبوكيت مو قويا تو قطاو دندا باكزابر زند رمو شي امتي ليوني چلان واقع يبوكيت مو قويا كما تو قطاو دندا يا قطاطر اللي ينتا اللي مانتنو lakosa ada garagaruma antira jacho kebel egzabari won wakayo tibul fnato yamoneyi kanasato sanasato ye getas christos bekebre matal guftan ken yesus ilfinani do getas faqal worashochnen sagale abdisan worqalani da menum enkwa yesus zaman aqotater na egzabari zaman aqotater billayayim lakopsi na mablakopsi wakayo yo ada garta eyu ኢየሱስ ዳግም በክብር መጣል ኢየሱስ ፍናን ደብየር የምንጠብቀው ጌታ ይመጣል ጎፍታኑ የኑ ንደብያ ጌታ ኢየሱስ ክርስቶስ በክብር ይመለሳል ጎፍታን ኢየሱስ ኡልፍናን ከቅዱሳን መላእክት ጋር በክብር ይገለጣል እርገሞታ ቁልቁልታ ወጅ እንደብየር እንዳለፈው ጊዜ የባሪያ መልክ እንደያዘ አይደለም አይከሳይሮ ደርበቲ ደብ አከሰጀል ቀባት ቢቲ በቅዱሳን መላእክቶች እርገሞታ ቁልቁልታ ወጅ በብዙ መላእክት ድምጽ በክብር ታጅቦ ይመጣል ሰገለ መላእክታ ወጅኒን አባ የጌታ ምጻት ዴቪን ጎፍታ ገኛ አይቀርም ኢናፍ አንዳንድ ጊዜ የሮታ ቆጣ የዘገየ ነው የሚመስለው ዋና ትረኑ ፈቃታ ግን ስለዚህ በዚህ ስፍራ ላይ እናገራለን ከሩዶ ካና ተኒ ንባ ጌታ ስለ ተስፋ ቃሉ አይዘገይምላል ጎፍታን ሰገሌ አብድቻ ፍንትሩ ጀ የእግዚአብሔር ቃል ስናገር ቢን ዋቀየው የሮድበት በመጻፍ ምሳሌ ራሱ ስናገር መጫፋ ፈቀኛ ረት ይብረሩበት የምትዘገይ ተስፋ አብድንቱ ልብን ታሳዝናለችላል ነማ ገድሲዛ እግዚአብሔር ይህን ሁሉ ያቃል ዋቀየ ከነ ሁንደኒ በቃ ተስፋስ ዘገይ አብዲኒ ሮቶ ልባችን እንደሚያዝን ለጴንገኛ ከገዱ እግዚአብሔር ጠንቅቆ ያቃል ዋቀዮ ስሪት በቃ ለዚህ ሁሉ ግን አንድ ነገር ተናግሯል ከነ ሁንድ ማገሩን ተቆረበተ ለምን ነው ጌታ ይዘገየው መስላችሁ ጉፍታን ኢየሱስ ማለት ትርሲን ፈቃታ ሁሉም እንድጠፉ ሁሉም እንድድኑ ይፈልጋል ናምኒ ወንድም እንድል ያከፋ ይበርባል እግዚአብሔር ዓለም ሁሉ እንድጠፋ አይፈልግም ዋቀዮ ቢይለፋ እንዲያከበል ይበርባል የእግዚአብሔር ዓላማ አከክ ዋቀዮ ለሰው ልጆች ሁሉ ኢልማና ማውንዳ መዳንን ነው ፈይነ ሰው ሁሉ ወደ ንሳ እንድመጣ ይፈልጋል ጌታ ናምኒ ወንድ ይገረቃል ቢጅጅርና ተከፉ ይበርባል ጎፍታ ኢየሱስ እያንዳንዱ ሰው የንሳ ድል እንዲያገኝ ይፈልጋል ናምኒ ተኮንቶ ኮንሳ ቃልቢ የሮጅ ጅርና ከቀማ ከዚህ የተነሳ ካናንከን ጋር ምንም እንኳንኛ ከጌታ ጋር መገናኘት ብንቸኩልም ዋን መፈደፉ ጎፍታ ጆላር ጉራ ያሪ ፈነዩ ይዘገያል እንገሩን ይጥሩ የእግዚአብሔር መዘገየት ግን ቱርማቲን ጎፍታ ጋር ለመልካም ነው ጋርም አራት ሰዎች ሁሉ እንዲድኑ ይፈልጋል ናምኒ ሁደከፈየን በርባዳ ለዛ ነው ካና እንጂ ጌታ ኢየሱስ ክርስቶስ እንደው ማራናታ ቶሎ ኢየሱስ ክርስቶስ ኢየሱስ ቶሎ ናይ ተብሎ ነው የተጻፈው
Malay, apan gulana karubatetti marana ta gufta Yesus defi kotu jaran. Enam tholu mat allo bulwal. Ini si mode venu fajar jaran. Inde tasfa kalugin geetha mat al. Aku ma sagale abdi saati gufta ni nuba. Yi mat al. In nuba. Zare manna mal ko geetha. Arra kan miwa ke fan nu gufta. Kanagers, kanager, kagosa. Kakwangwa. Katale ayu sochone manna mal ko. Gosa gara-gara, apaan gara-gara angkau wak efen nu kesa? Andik ane matan. Guia tu kau ni dufa. Yesus matan. Yesus in dufa. Yesus matan. Yesus in dufa. Zaga ye malat, ane matan malat. Ni tu raja cun in dufa cun miti. Kita Yesus Kristus kini matan. Guftan ke Yesus in dufa. Mikratum Yesu matapat main mainnya nak ziarah. Sebab ni sa badi sa nama kanim berban ni rawa kaya. Gin ege ta mat atalal bazi sfralai sa nagar. Garu dua kanati ufni gofta kenya. Inda leba imat atalal. Aka tu tirufa aja. Leba ida lemgun. Atu miti garu. Ye leba bahiri lemgun. Yada atu main kau. Nagar gin. Amat atau indelevan doni nagaran. Kalau orang ni sah aku mahat tu tak kata hidup bata. Di mana? Mana bermain abek abat gze? Enyum terleg gze ni nanti je. So im zana gabek gze. Nampi gze dah tu. Kan giri buala amat am. Kan am boleh nuhuye curang. Kan giri buala efardem. Kan am boleh paraduye curang. Kan giri buala gze aber yellem. Kan am boleh wakai yang jorje curang. Kan giri buala gze aber bazi nagar lay. Kan am boleh wakai yukan rawang kan rati. Demsun altana geram. Sablo sob mizana gabegze. Ah, segala isan ruban ni jadi neuron kami dah gatu. So cahsaba cium bermikai rubegze. Namun ni rosaya rasa ni kediratan. So cuma tagas agak tuh cium. Namun ni obsur apa ni? Orang alam bermikai rubegze. Kerabu je lafati dia buran. Hulum an noblo. Waktu hulum tu toko cecuran. Ya Kristen na turgum saya gawat cium. Ikan Kristen mara diralu kate. So cuma de baksi ada rugu. Namun ni kerabu dati yang mudah bian. Bazangze. Indah lewa yang matan. Irosan hati ti akah tu terufa. Bazang zeminonan. Irosan amal tu tak sempat. Nak tahu betul nama tabuk? Ada mak emas sangat negatif. Lewa ni serk ada ergo. Atu nak kat tunggu. Negeri ni menak a? Atau malay nama dia mak. Gita semata. Guftan kabur. Tak kabur. Finan. Kasugar genanya. Sawat jualer. Kabur lagi siapa reun? Wakaiya telefon atau. Bazang kanalal? Uya sana aja. Nyamanak oh, samain namer. Sami kanafe, lapa kan kanu ben? Yemait aku mimaslu. Wanna badang kanipakkan ni. Yemarit rasu, yemin nasi mimaslan. Lapa tu kunil wanta badung tu fakkan. Lazala le malam ini, tak amat erum mimaslan. Barabara wanna taim tu fakkan. Samaatum lazala le malam ini demi kamatu bulan nama nasibu. Sami kunil lewan barabara taun tu fakkan. Yekzabar kala senang gergen. Tapi warga yang kafir betul kamu. Betul lag demsi alfalulal. Segala gudaran ni darbujat. Samain namdur alfalulal. Lafif wakin darbujat. Samain namdur alfalum. Lafif wakin darb. Alegen alf malen. Tapi ko agarun darbujat. Yang malfo yekzabar kala bicano. Wanti indebar tapi warga yang luar. Nenye menaco guzuf samaat namdur. Wan Tony arginu kau ni, wan telefon rata jero kau. Nazi ulu alfalum. Wan ni kau nanti sana ini darap. Ya samaim highlight alfalum. Oh, omni wa keras ni darap. Fatara tulu ilal. Omam ni undi. Betul luk tu kusatik alat alal. Ho gudar an ni ba kujar. Kat am germaju. Payu asin lek. Maklat indai, kalla indai masalah ju. Ba kun wan sal pas ni tepakatin. Nya, ye kami maklumat na, yang dan negro cuma maklumat na aja no. Nuni, baku dah ada, awan matok tak kuam baku kecapin. Baru, sekal tu na aja no. Ye ro baru baku faabin. Negeri ini bagai thama macam agze? Atau malay, ufni gofat. Fitra thulu. Umar ni undi. Ikal talu ilal. Ni baku je. Mana bagai zawar fit makom macam? Enyu na wakai drakan nama curan dok. Isat balap bus ekzaver fit mana liko macchilan? Waka abis dia ofat edra enyu tu abat curan. Mana ekzaver ini migrader? Enyu tu waka yang murmuran dah. Mana ekzaver ini mustahakal? Enyu tu waka tu fakat curan dah.
ይቀልጣሉ ይላል ንባቆ ጀና ምድር ላይ ያሉ ሁሉ ይቀልጣሉ ለፈራ ካንጅራው እንዲ ንባቆ ጀና የማይቀልጡም የሚመስሉ ራሱ ይቀልጣሉ ዋን በቀን ካን ፈካን ኩን እንዲ ንባቆ ተፈጥሮ ይለወጣል ወንቲ ኡማማው እንዲ ንጀጅራ ቁጥር 11 ላይ እንደዚህ ይላል ለቆሰ ቁጥር ቁጥራቲ ይሉ እንዲ የሚቀልጥ ከሆነ ይላል ኩንዱምቱ አካቡ ካምባቆ ጀታ የእግዚአብሔርን መምጣት ኡፍኒዋ ቀዮ እየጠበቃችሁና ያስቸኮላችሁ ይላል ፋቲሳ እገቻ አሪፈቺሳ ለካኛ ማስቸኮል እንችላለን እዳኑ አሪፈቺሱን እንደንደይ ምንስ በማድረግ ማርገቹራን ትእዛዙን በመጠበቅ አሴረሳ እጉራን ያለንቀፋን ያለነውር በፊቱ በመመላለስ ሙዳ ተቆማለ ፍልድረሳ ደደቡራን ሶች ወንገሬን እንደ ያገኙ መመስከር ነሞኒው ድቢ ወቃዮ አከሳን ክርስቶስ ለሶች ምህረትን ማድረግ ነሞታፊ ይፈመጎቹ እኛ ኮ ተጠራ ነው ሶች ለሶች ምህረት እንድናደርግ ነው ኑን ከነ ያማምነፊ ዮኪን ከዋማምነፊ ነሞታ ይፈመጎቹ ምህረት ይፈም አራ ሶችም ደሞ ምህረት እንዲያገኙ መጸለይ ያለብን ነሞኒ ሳከሳን አራርገተን ይቆጣጩ ፊታ ምንም እንኳ የሶን ጽፋት የማይመኝ እግዚአብሔር ነው ዋን ወፈደፉ በዲሰናማ ዋቀዩ ይንበርባ አጣተኛው ሁሉ በአጣቱ እንዲሞት እግዚአብሔር ፍቃድ አይደለም እነምንጭ በማጭቡ ሰነከበዱ ያለው ነገር ግን አጣተኛው ከአጣቱ ተመልሶ አቶ ማለት ነምንጭ በማጭቡ ሰራደብኤ ንሳ እንደገባ እግዚአብሔር ፍቃድ ነው ቃልብ ከትጅረቱ ያደዋ ቀዩት ባድስ ክዳን አንድ እድላለን ከቋራ ከሰት ጨራን ተቆልጅራ ሱም ንሳ ማግባት እነሲ ቃልብ ጅጅራና ንሳ መግባት አለብን ቃልብ ጅጅራችሁ ንሳ መግባት አለብን ቃልብ ጅጅራችሁ ቃም በማወቅ በድፍረት ቱበነቱም በ ባለማወቅ በስተት የሰራነውን አጣት በደል መተላለፍ ሁሉ እግዚአብሔር ቀን እንድለን ሁልጊዜ መጸለይ ያስፈልጋል እቱም በኪን ዶጎግራን ካንኮኒሮ እንደ ቃልብ ጅጅራ ለንሳ መገባ ፍሬ ያስፈልጋል ቃልብ ጅጅራና ራፍካንተው ቃልብ ጅጅራና ማርባትሳ ክብር ለእግዚአብሔር ይሁን ዋቀየት ይብልብናታው ያምላካችን እግዚአብሔር ስም ተመሰገነ ይሁን መካኑ ማቀዩ ከኛ ካለ ይፈታ በቅዱስ ኑሮ ይላል ጅሬኝ ቁልቁሉ እግዚአብሔርን በመምሰል ዋቀዩን ፈቃችሁዳን እግዚአብሔርን በመምሰል ዋቀዩን ፈቃችሁ ይገባችኋል ይላል እዚህ ንፍታ አይደለ ክብር ለእግዚአብሔር እግዚአብሔርን መምሰል ዋቀዩን ፈቃችሁ እግዚአብሔርን መምሰል ማለት በባህሪ ማለት ነው ዋቀዩን ፈቃችሁቹኒ በቅድስና ነው አማላን ቁልቁልናን እግዚአብሔርን መምሰል ማለት ዋቀየን ፈቃጩ ጀ በቅድስና ህይወት መኖር ማለት ነው ቁልቁል ጅረኛ ቁልቁልና ትራጮቹ ህይወታችን ለእግዚአብሔር መቀደስ ያስፈልጋል ጅረኛ ከኛ ዋቀየ ቁልቁል አንደበታችን ለእግዚአብሔር መቀደስ ያስፈልጋል ከኛ ዋቀየ ቁልቁል አውቀ ባጭው እግዚአብሔር እርዳን ዋቀየኑ ናገር ጋር በዛን ቀን ሰማት ተቃጥሮ ይቀልጣሉ ይላል የሮሳቲ ሰሜን ግበቴ እንበቃጨ የሰማይን ፍጥረት በትልቁ ትኩሳት ኡማምኒ ሰሚኩን እንዲሳ ሆአጉዳ ያልፋለ ኔ ደበርፋታጀ ኔ ደርባለ ነገር ግን ላል አታ ኡማሌ ሁሉ በተማጣጠበት ግዜ ወንት ወንድም ትይሮመት ሁሉ በጠፋበት ግዜ ወንት ወንዲሮ ወዶት እንደ ተስፋ ቃሉ የምንጠብቅ ነገር አለ አከሰገሌ አብዲሳት ከነገም ንቀም ሱም በቁጥር 13 ላይ አለ እንሲ ለኮብሳ ቁጣሰዲረት ይጀ ነገር ግን ላል አታው ማሌ ዓለም ስትጠፋ ቢለፋይሮ ወዱ ሰማይ ሲያልፍ ሰሜን ይሮ ደብር ምድር ሲያልፍ ቢለፋይሮ ደርብ ለኛ እኛ ደሞ ኑይ ኑይሞ ጽቅ የምኖርባት እንላል ቀጀልማ ከንቀባ አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን እንላል ቢያዋ ቃራብ ለፈሃራ ኢነርጊ ነጀ ሁሉ ስቀልጥ ዋንዲ ይበቀ ሰማስ ያልፉ ለፍቲ ሰሚን ይወደር ምድር ሲያልፉ ለፍቲ ይወደር እኛ ግን ንይገሩ ጽርቅ የምኖርባትን ቀጀልማ ለፍጅሩ የእግዚአብሔር መንግስ የምነክስበትን ሞቱማ ዋቀዮ እድድትሞ አዲስ ሰማይና አዲስ ምድርን ዋቃ ሐራፊ ለፈሐራ እንደ ተስፋ ቃሉ እንጠብቃለን ከሰገሌ አብዲሳት ትኒ እገነጀ ከብለ እግዚአብሔር ይሁን ዋቀዮት ይፈልፈናታ ይህ ነው ተስፋችን ከነጋብ ድንቀኝ የክርስትና ተስፋዬ ነው ሰገሌን አብዲ ክርስትና ማረሰከና እግዚአብሔር ብለን እናመልከው ዋናው አሳቡ ይሄ ነው
Wakayo wakayo kanjeno isakana ga inni inda tasfaq alu akar bisati sirqa minorbatun kajelman sikaj adis samayna adis midrin wakahara blafara entabqallen lan ni yegganna je kibul egzabiru wakayeti bulfinata tasfaachin hayaw no abdin ken jira arsum innis yesus no yesida yegzabiru mengis bemenaksibbe gize ሞቱማን ዋቀዩ የሞሞኡ ይህ ማለት ጽርቅ የሚኖርባት አዲስ ሰማይና አዲስ ምድር ማለት ነው ከነጀቹን ቀጀልማን ዶድራቱ ዋቀሃራብለ ተስፋለን አብዲ ቀምና ወገኔ ፕሮቶኮ ተስፋ አትቁረጥ አብዲን ቁጣትና በሽታ ቢያይ ተስፋ አትቁረጥ ዶኩብዮ ጅራት ያውዲ ቁጣትና ገና አዲስ ሰማይና አዲስ ምድር አለ ገናቲ እስ ዋቀሃራብለ ፍቲያራን ንጅራ እርሱም ጽርቅ የሚኖርባት እንዴስ ዶቃ ጀለማን ጅሩዳ የእግዚአብሔር መንግስት የምነክስበት ሞቱማን ዋቀዮ ይድወት ይመውድ ሃሌሉያ ቅዱሳን የምነክስበት ኩልኩሎን ይድወት ይመዋን ይድ ሺ ግዜ ሺ ኩማ ኩማ ታማ 1000 ግዜ 1000 ዘመናት ባሮተ ለቆብሰን ቀም ከእግዚአብሔር ጋር ለዘላለም እንነክሳለን ዋቀዮ እጅን በረበራኒ ሞና ሃሌሉያ ይኖ ተስፋችን ከነጋብ ድንቀኝ ስለዚህ ተስፋ መቁረጥ አለብንም ከናፍ አብዲ ኩታችሁን ቀምኖያችሁ የምታይ ነገር በመዋጣጥም ወንቲ አርገሙ የወበደዩ እንባቆም ራስ ስናገር እንባቆም ለይሮ ደባት ምንም እንኳን በለስም ባታፈራ ያለ ኦ ጀርቡ እጂ አርቡሌ ዮግራችሁ ራባ ጀግራችሁ ባት አርቡን ለና ጀግራችሁ ባት ምንም እንኳን በለስም ባታፈራ አርቡን ለና ጀግራችሁ ባት ቦሚን ቦይን ሐረክ ፍሬ ባይገኝ አርቡ ወይኔን ለይ ወይ ጆግራቹራ ባት እርሾችን መብልን ባይሰጡ ማሲን ለዮ ምን አንከኑ ዳባታን እርሾችን መብልን ባይሰጡ ማሲን ምን አንከኑ ዳባታን ለሞችን በጋጥስ ባይገኙ ኦሪኒ ለደላ ከሰጅራቸው ባት በጎች ከፈረት ብጠፉ ሆላን እንደና አደላ ከሳደፈም ተኝ እኔ ግን በእግዚአብሔር ደስ ስለኛል አለ አኒ ገርዋ ገዮትን እንገማደጀ በመዳነት አምላክ አሰት አደርጋለሁ አለ ወቅፈይሳ ጎትን እንገማደጀ ጌታ እግዚአብሔር ኃይሌ ነው አለ ጎፍታን አና ሁምነ ኮት ይደረ እግሮችን እንደ ዋላ እግሮች አደርጋለሁ አለ አሚል ለቆ አከሚል ቢቼ አና ጎረ በከፍታዎችም ላይ ያስከደኛል አለ ዶል ካረነ ደምስ ሳይ ሃሌ እግዚአብሔር ዋቀየ ፍልፍናታው ያምላካችን እግዚአብሔር ስም ተመሰገነ ይሁን ካን ዋቀዮ ከኛ ከንገለተፋም ያታው ተስፋችን ከላይ ነው አብዲ ከኛ ዋቀራ ተስፋልን አብዲ ቀምና ቅዱሳናይ ተስፋለ ቁልቁሎታ አብዲ ቀም ንሳይ ገባችሁ ወገኖች ተስፋላችሁ ቃልቢ ከንጅጅረታ አብዲ ቀም ሁሉ ግዜ ንሳ የምትገቡ ይሮውን ደቃልቢ ከንጅጅረታ ከክፋት መንገዳቸው የምትመለሱ ከራሃማ ከሰራ እግዚአብሔርን የመሰላቸው የምትመላለሱ ዋቀዮን ፈቀተ ከንደደብታ በኑሯችሁ በኑሯችሁ ሁሉ ቅዱሳን ሆናችሁ ትረኛ ከሰነ እንዳቁልቁል ለካንታ ቀደም ቅዱስናን ተላበሳችሁ ቁልና ካንፋጣን ለእግዚአብሔር ክብር የምትኖሩ ፍነዋቀዩ ከንጅራጣን ኑሯችሁ የተቀደሰ ትረኛ ከሰነ ቁልቁል አሳባችሁ የተቀደሰ ያንኒ ከሰነ ቁልቁል ራያችሁ የተቀደሰ ሙለኒ ከሰነ ቁልቁል ተስፋለ አብዲ ቀብቱ ተስፋለ አብዲ ቀብቱ አዲስ ሰማይና አዲስ ምድር አለ ሰሚያ ራፊ ለፋራጅ ጽርቅ የሚኖርባት ቀጀል ማን እንደጆ የጨቋኝ ምናምን ነገር የሚባል ነገር አለ በዛን ጊዜ ጥንቁርሳን እንጅሮ የሮሰናተቸው በዛን ጊዜ አስጨናቂ የለም ያ የሮሰናት ከረክሱ እንጅሮ አስገባር የለም ከናማዳን ቆንጅሮ ናቡከደነጾር የለም ናቡከደነጾር እንጅሮ ፈርዖን የለም ፈርዖን እንጅሮ የምድር መንግስታት የሉም ሞቶኒ ለፈራንጅ የምድር መንግስታትማ በታላቁ ትኩሳት ይቃልጣሉ ይላል ሞቶኒ ለፈራሞ ሆአ ጉዳር አንተ እንደውም እኮ በዛን ጊዜ ምን ይላሉ መሰላችሁ እነዚህ ሃያላን መንግስታት ሃያላን የሆኑ ሰዎች ምን ይላሉ የሮሰነ ከሰቲ ሞቶኒ ወርታን ማልተው ከበጉ ቁጣ ሰውረን ብሎ ማለት ነው እከም ሰው ልጅ ታራሮቾ በእኛ ላይ ወደቁብን ይላሉ ቱሎታን ወርት ጂግ ይጀሩን እንኳን የሆነ ነገር መንከተ ታራሮች ራሱ በእኛ በነሱ ላይ በወርቁ የሚመኙ በግዚያ አለ ማለት ነው ቱሎ እንለከስ አንረጅ ጉፈረ በርባደን ይዳለች ከበለ እግዚአብሔር ይሁን ዋቀየት ብልፍናጣ ሁሉ ያልፋል ሁሉ እንዴን እንደርባ ክርስቶስን የሚያመልኩ ለዘላለም እናክሳሉ ክርስቶስን ወርዋቀፈተን በርባራኒሞ ስለዚህ እንደ ተስፋ ቃሉ ምን እንጠብቃለን ለምለው ከናፊሲ ሰገሌ ከሰገሌ አብዲሳት ይማል እገን ሰገለ ጽርቅ የሚኖርባትን
ቀጀልማ ነው ደጀሮ ጽርቅ ቀጀልማ ጽርቅ ማውርባትን ቀጀልማ ነው ደጀሮ አዲስ ሰማይና ሰሚሃራ አዲስ ምድርን ለፈሃራ እንደ ተስፋ ቃሉን ጠብቃለን አከሰገለ አብዛት ነው የእግዚአብሔርን ቃል ራሱ ስንሰብክ ቢዋቀየ ይሮለለም ስናገለግል ስንገለገል ይሮ ተጃጅለ ነው ተጃጅለምንስ ምን እናደርጋለን ማልጎና ጽርቅ ማውርባትን ቀጀልማ ነው ደጀሮ አዲስ ሰማይና አዲስ ምድርን ዋቀሃራብ ለፋራ እንደ ተስፋ ቃሉ አከሰገለ አብዲሳት እንጠብቃለን ንየቀን እግዚአብሔር ስለ ተስፋ ቃሉ አይዘገይም ዋቀየ ዋይድቢ አብዲሳት ቢንቶ እግዚአብሔር እግዚአብሔር መልአክ ነው ዋቀየ ዋቀየ ሮቲ እግዚአብሔር ፍጥነትም መልአክ አይደለም ዋቀየ ዋቀሪ ፈታስሚት የዝግታ መልአክ አይደለም ዋቀሱታስ የደስሚት በግዘው ነው የሮዳ በግዘው ነገር ሁሉ ውብ ያደርጋል የሮሳቱን ድማ ዋቀየን ፈረጫ ዛሬ የማይመስሉ ነገሮች አረዋንት ይፈካን በእግዚአብሔር ግዜ ይመስላሉ የሮዋ ቀየት ነይ ፈቃት ዛሬ ወገኖቼ ረሌ ፕሮቶኮ የሩቁን ተስፋ ብቻ ሳይሆን አብዲስ ፈጎዱዋት እንታይን ዛሬም እግዚአብሔር ረሌ ዋቀይ ለቅዱሳን ሁሉ ይፈርዳል ኩልኩለተው እንዳፍ ነይ ይፈርዳል በጽግ የምኖሩ ሰዎች እግዚአብሔር ይፈርዳል ቀጀልማ ወረጅራተን ይፈቃ ይንታይ እግዚአብሔር ዛሬም ጻድቅ ነው ዋቀይ ረሌ ቀጀላል እንደውም ምን ይላል አባታችን ነው የጸሎት ስንጸልይ ዋባይ ስንብሞ አባከኛ ጀኔሮ ካረኑለ በሰማት ላይ የምትኖር ዋቀረ ከንጅር አባታችን ሆይ ዋ አባከኛ ስሚ ቀደስ መካንኪያ ቆልቆላ በሰማ ላይ ሆነ በምድር ላይ ይሁን ብለን ነው እንኒ ዋቀረ ተ ያከስ ማለፈራተ ተውጀን ሁሉ ግዜ ይሮንዳ የቅዱሳን ጸሎት መሆን ያለበት ከነን ቆልቆላ ተቀደው በሰማ ላይ ሆነ የእግዚአብሔር ፍቃድ ያዲ ዋቀየ ነው ዋቀረ በምድር ላይ እንዲሆን በመንግስታት ላይ እንዲሆን በእኛ ላይ እንዲሆን በቤተሰባችን ላይ እንዲሆን ማቲከኛ ረተከተው መጸለይ ተገቢ ነው ከአቹን ወርባትሳ ጽድቀን ምኖርባትን ቀጀልማን ዶጅራ አዲስ ሰማይና አዲስ ምድርን ዋቀሃራብ ለፋራ እንደ ተስፋ ቃሉ እንጠብቃለን አከሰገለ አብዲሳት ትኔ እኛ እኮ ተስፋ ያለን ሰዎች ነን ኑን እኮ ሰገለ ኦራ አብዲ ተስፋ ቢሶች አይደለንም አብዲ ወርቀበምት ተስፋ ያለን ሰዎች ነን አብዲ ወረቀበኔ ሰላላስተዋል ነው እንጂ ተስፋ በተስፋ ነን ዋው አብዲ በልባችን ሞላው ተስፋ ነው ለጴገኛ ከንጎዲያ የእግዚአብሔር ተስፋ ቃል ነው ዱቢ ዋቀዮ ሳ ተስፋ ያለን ሰዎች ነን አብዲ ወረቀበኔ እግዚአብሔር በቃሉ ተስፋ ይገባልን ሰዎች ነን ዋቀዮ ዱቢ ሳቲን አብዲ ከንፍ ገለ ስለዚህ ተስፋ እንቆርጥም ካናፊ አብዲን ኩተን ወደፊት እንሄዳለን ገርፉል ትራት ዲ እንገሰግሳለን ኒተርካምፋን ሃሌሉያ ከአምላካችን ከበጉ ጋር እንገናኛለን ዋቀከኝ ወልቻው ንትርካፋን በዛን ግዜ ፀሐይ ብርሃን አስፈልግም የሮሰናቲ ኤፍኒ አዱን በርባችስ ምክንያቱም ሰባምንሳ በጉ ብርሃናችን ነው ወልቺ ይፈከኛ ከብለ እግዚአብሔርም ዋቀየቱ እንፈና በዛን ግዜ ጨለማ የለም ይላል የሮሰናቲ ሩካን እንጂሮዳ ጨረቃሽም አይቋረጥም ጂኬ እንዲ አዳንት ፀሐይሽም አትጠልቅም ቢፍቱን ከልት ከጦሮሽ ማዳን ደላንኬ ፈይነ በሮችሽ መስጋና ተብሎ ይጣራሉ ይላል በልበልኬ ገለፈ ጀደመኒ ዋው ከብለ እግዚአብሔር ይሁን ባቀየት ፍልፍናተው በዛን ግዜ ሮዛና ይሄ ሁሉ የኛ ነው ኩንዱም ተውካን ገኛላ ይሄ ሁሉ የኛ ነው ኩንዱም ተውካን ገኛላ እኛኮ የልጁ ወራሾች ነን የልጁ ወራሾች ነን ኑኒ ኢየሱስን ወራአለኒዳ ከብለ እግዚአብሔር ይሁን ዋቀየት ፍልፍናተው እኛኮ የልጅነት ስልጣን ተሰጠን ሰዎች ነን ኑኒ አባሞጮም አከኑፍ ከነሜ ስመን ለሚቀበሉት ግን ይላል ማቃቆከም ፈጣን ለአመኑት ሁሉ ይላል ናማ አማናን የእግዚአብሔር ልጆች እንደሆኑ ስልጣንን ሰጣቸውላል ሙጫ ዋቀየከታ አኒ ቲቪ አቦን ከነሜ ራ ስልጣን ያለን ሰዎች ነን አቦ ወረቀም ስልጣናችን ከምድራዊ ስልጣን ይበልጣል አቦን ከኛ አቦ ቢየለ ፈራጫ አንዳንድ ግዜ ትልቅ ስልጣን ይዘን ማለት ነው የሮቶኮቶኮ አቦ ኢኖ በተናንሽ ባለ ስልጣናቶች እንደናገጣለን የሮቶኮቶኮ አቦ ጉዳ ቀበነቱ በእናውቅ በእናስተውል ኖሮ ማለት ነው ወራቦ ትቃ ቀበኒ ትንድፈና እኛ የልጅነት ስልጣን ያለን ሰዎች ነን ኑኒ አቦ ሙጭማ ወረቀም ነው ስልጣን ያለን ሰዎች ነን አቦ ወረቀም ነው ስልጣናችን ደግሞ በአግባብ የምንጠቀም ሰዎች ነን አቦ ከኛ ሞስሪት ከርት ፈየደም ነው ከብለ እግዚአብሔር ነው ዋቀየት እንጂ ባላገባብ አንጠቀምም ማሊያ አላ ማሌ ለጥላቻ አንጠቀምም ጅባን ሰውን በማፍረስ አንጠቀምም ለማዲ ጉሪኒ በፍቅር ያላላን ፍቅርን በእውነት ያላሉ ገራን ከብለ እግዚአብሔር ዋቀየት ፍልፍናተው አዲስ ሰማይና አዲስ ምድርን ሰሚያራፊ ለፋራ ጽድቅ ምኖርባትን ቀጀልማ ዶጅራቱ አዲስ ሰማይና አዲስ ምድርን
እንደ ተስፋ ቃሉ እንጠብቃለን እስከ ዕለተ ሞታችን ድረስ ወይ ጌታ በክብር ስመጣ ወይ ደግሞ ከዚህ ዓመት ከዚህ ዓለም በሞት በምንለይበት ጊዜ ማለት ነው ዮጋኒ ሞድርስኔ ተጎፍታን ፍንድ አንድ ተስፋ ቃላለን ሰገለን ብዲ ተቆየራ ጽርቅ እምኖርባትን አዲስ ሰማና አዲስ ምድርን እንደ ተስፋ ቃሉ እንጠብቃለን ተስፋችን ገና አለ አልተነካም ክብር ለእግዚአብሔር በዚሁ ጌታችን ጸልያ ጨርሳለን የጌታ ስም የተባረከ ይሁን አሜን በርግጥ እግዚአብሔር እንደ ቃሉ ነው እንደ ተናገረ ነው ሃሌሉያ አሜን እግዚአብሔር ምን ያክላል ሲባል ቃሉን ያክላል አሜን አሜን ሃሌሉያ አሜን እስራዊት አምላክ አባቶ ይተባረክ አሜን ኮፍታዋ ቃለፋ ውልፋት አሜን ይጃለቴታ ከረሞቱ ማገቲን ዋማቴታ ወደርከን ደሞ ወዳ መንግስቲ ጠርተናል የተጠሩ ጥሪ የደረሳቸው የታ ላንተ የተለዩ ሰዎች በጌታ በኢየሱስ የተለዩ ሰዎች አድርጌ ጥሪ ስለደረሰን እንባረካለን ስም የተባረከ ይሁን አሜን ዋመች ዋኑ ጋይ ዋማምኔ ቀጀልማት ዋን ኦፍኔ ከለኒ ሲፋቶ አሜን ወደ ጽርቅ ስለተጠራ የኛ ጥሪ ወደ ጽርቅ ስለሆነ ክብር ተመስገን አሜን በጉ ብራናችን ነው አሜን በጉ ክብራችን ነው አሜን በጉ ህይወታችን ነው አሜን ክብር ተመስገን አሜን ማደሪያ ማረፊያ ይባረክ አሜን ኦሊች ኡልፍነ ኬኛ ኦሊች ኢፈኬኛ ኦሊች ጅሬኛ ኬኛ ከለኒ ሲፋቶ አሜን ዱቢ ዘገለይከ ከነሙኑ ኤፒሲ አሜን ከዱቢ ዘገለይከ ዱባ ተግራ ተከጅራኑ አንገዱ ፈገት ጆከኒ ሞዱስ ነገርከ አንገዱ ፍኑቲ ጀባነ አባነ ሰገለ አብዲስ ነጥቀው ምን ከጃባነ ዘይገኑ ነገርካል አሜን ጌታ መንፈስ ቅዱስ እስከምትመጣ ድረስ ቀድሜ ወዳንተ የምንመጣ ከሆነ አንተ ቀድሜ ወደኛ የምትመጣ ከሆነ እንደ ተስፋ ቃሉ ጠንክሬን አንተ መጠበቅ እንድንችል እርዳን አሜን ልክ እንደዚሁ እንደ ቃሌ ደግሞ ባርከን አሜን የበረከት ልጆች አድርገን አሜን ልዩ ማስተዋልና ጥበብ ሰጠን ቃል ዘመናችንን ተረከብ አሜን ቃሉን ባርክልን ቀድስልን አሜን ዱቢ ከነኑ ኤቢሲ ኑ ቁልቁልሌሲ አሜን በጌታ በኢየሱስ አጎፍታ ኢየሱስቲን አሜን አሜን እግዚአብሔር እግዚአብሔር ስም ተመሰገነ ይሁን መቃን ዋቀዩ ከነይ በፈሚያታው የአብርሃም በረከት ኤቢ አብርሃም የኢሳቅ በረከት ኤቢ ሲያቅ ያዕቆብ በረከት ኤቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆታ የሐዋርያት በረከት ኤቢ ርገም የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ ከኛ ኢየሱስ የመንፈስ ቅዱስ በረከት ኤቢ አፍሮቁልቁል የአዲስ ክዳን በረከት ኤቢ ከቋራ የመንግስት ሰማት በረከት ኤቢ ሞቱ ማዋቃ ከኛና ከናንተ ጋር ይሁን ሙፍቲቢ ዝንዶቃታ እግዚአብሔር ተጠብቀን ዋቀይኑ አይጎ ሰላሙን መስጠን ዋቀይኑ ጋኑ ፈላፉ ይራራልም ግራኑ ፈላፉ ተስፋ ቃሉን ሰገለ አብዲ በትግስት እንድንጠብቅ አብዲ ነካ ይገኑ እግዚአብሔር እርዳን ዋቀይኑ ናገርጋ በአብ መቃባት በወልድ መቃፍሮ በመንፈስ ቅዱስ መቃፍሮ አንድ አምላክ ዋቀተው ከዘላለም እስከ ዘላለም ድረስ በራ አመበራ ከትውልድ እስከ ትውልድ ድረስ አሎታ አንገጠሎታ አሜን አሜን ለሆነው አሜን አሜን ዘጀዳሜቢ እግዚአብሔር ቢፈቅድ ዋቀዮ ዮሐየሚ በነኖር ዮጅራኔ ሌላ ጊዜ እስከምንገናኝ ድረስ ወያብራን ጋው ለከረት የማይለያቸው እግዚአብሔር ጸጋ ከሁላችሁ ጋር ይሁን እናዳጅን ትባኔ አያኑ ዋቀዮ ስንዶቃጣ እያል ይቻ የዛሬውን ፕሮግራም እናጠናቀቃለን ሰገንታኩ ያራስ ማራፌ ሻሎም